የዘላለም አምላክ ቅዱስ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ቅዱስ ነህ፣ ለዘላለም ኃያል ነህ፣ መልካም ነህ፣ ጻድቅ ነህ። ፍርድህ ትክክል ነው፣ ስራ ትክክል ነው። ምክርህ ሁሉ ድንቅ ነው፣ ፍቅርህ ጥልቅ ነው። ታላቅነትህ ከአእምሮ ሁሉ በላይ ነው። ከፍጥረታት ሁሉ ሐሳብ ችሎታ በላይ ነህ። እግዚአብሔር አምላክ ሆይ እናመሰግናለን። እናመሰግንህ ተፈጥረናልና እስትንፋስ ያለው ሁሉ እግዚአብሔርን ያመስግኑት ተብሎ እንደተጻፈ እግዚአብሔር አምላክ ሆይ ዛሬን እንድናይ በዛሬው ቀን እንድንቆም አንተን እንድንጠራ ስምን እንድናመሰግን ስለረዳህን እናመሰግናለን። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼ እድናለሁ ተብሎ እንደተጻፈ እግዚአብሔር አምላክ ሆይ ቅዱስ ስምን እናመሰግናለን። ኃያል ስምን እናመሰግናለን። የተባረከውን ስምህን እንጠራለንና ከጠላቶቻችን እንድናለን። ከሚያሳድደን ከሚያስቸግረን እግዚአብሔር አምላክ ከሚያስጨንቀን ሁሉ እንድናለንና ቅዱስ ስምን እናመሰግናለን። ለዘላለም ተመስገን። ኃያል ስምን እናመሰግናለን። ለዘላለም ተመስገን። የተሻገርናቸውን ዞር ብለን ስናያቸው በእኛ ብቃት እግዚአብሔር አምላክ የሚታሰበው አልነበሩም። ያለፉት ዘመኖቻችን ዛሬም የምንኖርበት ነገም ለሚገጥመን ከፊታችን ላለው ነገር ሁሉ አንተ ተስፋችን፣ ዋስትናችን፣ መታመኛችን ነህ። በራሳችን ብቃት የለንም። ሁሉ ጊዜ ባንተ እንታመናለን። እግዚአብሔር አምላክ ሆይ በራስ ማስተዋል አትደገፍ፣ በራስ ማይን ጠቢባቱን ተብሎ እንደጻፈ እግዚአብሔር አምላክ በራሳችን ጥበብ የለንም፣ ኃይል የለንም፣ ጉልበት የለንም፣ ብቃት የለንም። የምንታመንብህ የምንደገፍብህ ክፉን ዘመን የምንሻገርብህ ዓለምን የምናሸንፈው በአንተ ኃይል በአንተ ጸጋ በአንተ ምሕረት ነውና በሰጠህን በመንፈስ ቅዱስ ኃይል ነውና እግዚአብሔር እናመሰግናለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ አዎ በአንተ ሁሉን እንችላለን። እኔ ዓለምን አሸንፌያለሁ እናንተም ዓለም ታሸንፋላችሁ ተብሎ እንደተጻፈ እግዚአብሔር አምላክ ሆይ እናሸንፋለን። የምናሸንፍበት ጸጋ ደግሞ ከአንተ ተቀብለናል። እሱም የትንሣኤው ጉልበት ነው። ዓለምን ሁሉ እግዚአብሔር አምላክ ድል የሚነሳ የትንሣኤ ጉልበት፣ ዳግም የተወለድንበት ማንነት። እግዚአብሔር አምላክ ከእግዚአብሔር የተወለደ ኃጢአትን አያደርግም ተብሎ እንደተጻፈ ኃጢአትን የሚጠየፍ ክርስቶስን ሁል ጊዜ የሚናፍቅ ጽድቁን የሚናፍቅ እግዚአብሔር አምላክ ሆይ ኃጢአት እንኳን ብናደርግ ብንደክም ብንዝል ብንስት እግዚአብሔር አምላክ ኃጢአት በማድረጋችን ደስተኞች አንሆንም። ምክንያቱም ኃጢአትን የማያደርግ የማይወድ የጽድቅን መንፈስ የትንሣኤ መንፈስ ተቀብለናል። ስለዚህ በበደላችን በኃጢአታችን እንጸጸታለን እንጂ ኃጢአት አድርገን አንደስትም። ምክንያቱም እግዚአብሔር አምላክ የጽድቅን ሕይወት ተቀብለናል። እግዚአብሔር አምላክ ኃጢአትን የሚጠየፍ ማንነት ተቀብለናል። ነገር ግን ማንም ኃጢአት ቢያደርግ ዋስትና አለው፣ እርሱም ኢየሱስ ክርስቶስ ለዓለሙ ሁሉ ኃጢአት ተሰቅሏል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። እግዚአብሔር ከሁሉም በደል፣ ኃጢአት፣ ስንፍና ያነጻል። እግዚአብሔር አምላክ ሆይ በደላችን፣ ኃጢአታችን፣ መተላለፋችንን ሁሉ ይቅር በለን። እግዚአብሔር አምላክና መድኃኒቴ ደግሞ አንተ መልካም አምላክ ነህ። አንተ ድል ነሺ አምላክ ነህ። አሸናፊ አምላክ ነህ። አሸናፊው መንፈስ በልባችን እጅግ እንዲሞላ እንጸልያለን። በመንገዳችን በሚገጥመን ነገር ሁሉ ድል እየነሳን የምናልፍበትን ጸጋ እግዚአብሔር አምላክ እምቢ ያልን የምናልፍበትን ጸጋ፣ ኃጢአትን እምቢ፣ አመፃን እምቢ፣ ከዓለም የሆነውን ከሰይጣን የሆነውን ሁሉ የክርስቶስ ፈቃድ የሌለበትን የመንፈስ ቅዱስ ደስታ የሌለበትን ሁሉ የምንጠየፍበት የምንነቅበትን እምቢ የምንልበትን እግዚአብሔር አምላክ ጸጋና አቅምን ስጠን። አምላኬ በመንፈስ በጸጋ በመገኘት ውስጥ ጠልቀንና ሰምጠን ሁሌም በምህረት በቸርነቴ በታምራትና ድንቅ እየተደመም እየተገረምን እየተደነቀን የምንኖርበትን ኃይል እንድታበዛልን እንጸልያለን። እግዚአብሔር አንተን ስንመለከት እንረካለን። በመገኘት ውስጥ በህልውና ውስጥ ስንሰምጥ ስናሳልፍ እንደሰታለን። ዓለምን ሁሉ እንረሳለን። ምኞትን ክፋትን ሁሉ እንንቃለን። አምላክ ሆይ አንተን ብቻ መመልከት የምንችልበት የልቦና አይኖቻችን ይብሩ። እግዚአብሔር አሁን ምን እንደምንሆን አልተገለጠም። ዳሩ ግን ሲገለጥ እግዚአብሔር አምላክ የኛ መወደደኛ ታላቅ ፍጻሜ ይታወቅልናል። ስለዚህ እግዚአብሔር አምላክ የልቦናችን አይን በርቶ የተዘጋጀልን ታላቅ ክብር የዘላለም ደስታና ፍስሐ በመንግስተ ሰማያትም ያለው እግዚአብሔር አምላክ የተጠበቀልን የዘላለም ቤት እግዚአብሔር አንተ ታላቅ መንግስት ፍጻሜ የሌለው መንግስትን
እንድንመለከት የልቦና አይኖቻችን ይብሩ፣ የልቦና ጆሮቻችን ይከፈቱ። አንተን እንድንሰማ ቃልን እንድናስተውል የልቦና አይኖቻችን በኢየሱስ ስም ይብራ፣ በኃይል ይከፈት። እግዚአብሔር አምላክ ሆይ በዙሪያችን ካለው ሁሉ በላይ በእኛ ያለው ይበልጥ። እግዚአብሔር አምላክና መድኃኒት ሆይ አንሰምጥም በዓለም አንወድቅም በዓለም። እግዚአብሔር አምላክ አንተ እጆቻችንን ይዘናልና እናመሰግናለን። በአንተ ቅጥሩን እንዘላለን፣ በአንተ ድል እንነሳለን፣ በአንተ እናሸንፋለን፣ በአንተ እንሻገራለንና እናመሰግናለን። እግዚአብሔር አምላክ ሆይ ጸልያለሁ፣ ፈውስ የልጆች እንጀራ ተብሎ እንደተጻፈ ለታመሙ ፈውስ እንዲሆን፣ ለታመሙ ምሕረት እንዲሆን፣ ለታመሙ እግዚአብሔር አምላክ ሆይ ፍጹም የሆነ እግዚአብሔር አምላኬና መድኃኒት ሆይ ነፃነት እንዲሆን፣ ቀንበር እንዲሰበር ጸልያለሁ። እግዚአብሔር አምላክ ሆይ ያጎበጠ ቀንበር፣ እግዚአብሔር አምላክ ያስጨነቀ ቀንበር፣ እግዚአብሔር አምላክ ያዘገየ ቀንበር፣ ተጽዕኖ ሁሉ እግዚአብሔር አምላክ ከእያንዳንዱ ነፍስ እንዲሰበር በኢየሱስ ስም ጸልያለሁ። አምላክ በተለያየ ተግዳሮት፣ በተለያየ ጩኸት፣ በተለያየ እንባ፣ በተለያየ ፈተና ውስጥ ለሚገኙ እግዚአብሔር አምላክ ጣልቃ ገብነት እንዲሆን እንድትረዳ በኢየሱስ ክርስቶስ ስም እንጸልያለን። አምላካችንና መድኃኒት ሆይ ድል ነሺው መንፈስህ በእኛ ላይ በኃይል ስላስቀመጥ እናመሰግናለን። በአቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም አሁንም ማንኛውም በእኛ ላይ ሊነሳ የሚፈልግ ክፋት፣ አመፃ፣ ጨለማ፣ ክፉ ስራ፣ ወጥመድ፣ ቀንበር ሁሉ በኢየሱስ ስም እየተሰበረ ይሁን። በኢየሱስ ስም ስልጣን ረግጣለን፣ እየተረገጠ ይሁን። አምላካችን ሆይ እናመሰግንሃለን። ፈቃዴ በዘመናችን በሕይወታችን ያለ መከልከል ይሁን። አምላኬ ሆይ ከፊታችን አንተ ስላለህ እናመሰግናለን። መከናወናችን፣ ስኬታችን አንተ ስለሆንክ እናመሰግናለን። በነገር ሁሉ አንተ ክበር፣ ጊዜውን ሰዓቱን አንተ ተረከብ። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።